እንግዲህ እንደሚታወቀው አምነስቲ ኢንተርናሽናል አሸባሪው የህዋት ቡድን በአፋር ያደረሰውን ጥቃት በተመለከተ ምንም ሳይል በተቃራኒው ደግሞ የኢትዮጵያ መከላከያ ሰራዊት አደረሰ ስላለው የሰብአዊ መብት ጥሰት ሰሞኑን አንድ ሪፖርት ማውጣቱ ይታወቃል። እስቲ ይሄንን እንዴት ያውታል? መልካም ከታይሚንጉ ብንነሳ ተገቢ ነው የሚሆነው ሪፖርቱ ከወጣበት ጊዜ ማለት ነው። እንግዲህ እንደሚታወቀው ያለፉት ሁለት ወራት የኢትዮጵያ መከላከያ ሰራዊት ዩኒትራል የሆነ ሲስፋየር አድርጎ የተናኩል የተኩስ አቁም አድርጎ በዛ በነበረበት ወቅት ነው። ከዛ በኋላ ከሁለት ቀን በፊት ይሄ የተናጠል የተኩስ አቁም ተሰርዞ መከላከያው አግባብ ነው የሚለውን እርምጃ መውሰድ የጀመረበት ገና ሁለተኛ ቀን ነው። በዚህ ቀን ነው የወጣው ይሄ ሪፖርት። እስከ ዛሬ ድረስ ምንም አይነት ሳይለንት ነበር ድርጅቱ በራሱ ማለት ነው። እና ከታይሚንጉ ጭምር አጠያቂ ነው። ከዛ ቀጥሎ አንድ ሪፖርት ሲወጣ እንግዲህ የሚመዘነው ምንም መሰረት አድርጎ ነው የወጣው የሚለው ነው። በዚህ ረገድ ሜቶዶሎጂውን ማየት እንችላለን። መረጃ የሰበሰበባቸውን መንገዶች ማየት እንችላለን። ጥናቱ የተከተላቸውን መንገዶች የተሰራበትን መንገድም ጭምር በማየት አንድን ጥናት ተአማኒ ነው አይደለም የሚለውን ማሳየት የሚቻል ነው። እንግዲህ በሪፖርቱ እንደተገለጸው ሱዳን የሚገኙ እነሱ ስደተኛ የሚሏቸው ግን ደግሞ በኢትዮጵያ መንግስት በኩል በጣም ሲሪየስ የሚባል ጥያቄ እየቀረበባቸው ያሉ የጦር ወንጀል ፈጽመው እንዲሁም በተወሰኑ ደግሞ በጄኖሳይድ ጭምር ተሳትፈው እንደ መጠለያ ሱዳንን እንደ ጊዜያዊ ሃርበሪንግ ተጠቅመዋል ተብሎ በጣም ሲሪየስ የሆነ ክስ የሚቀርብባቸው አካላት ያሉበት ነው። ሱዳን አሁን ያለችበት ወቅታዊ ሁኔታ ይታወቃል። ከኛ ጋር ባለው ሁኔታ እዚህ አካባቢ ያሉ ጉዳዮችን መሰረት በማድረግ የሚሰራ ሪፖርት በራሱ ሌላ በዝርዝር የምናያቸው በስልክ አናገርኳቸው ያላቸው የሪፖርቱ ዝርዝር ይዘቶች ሲታዩ ከባድ ኢምፕሊኬሽን ያላቸው ናቸው የሚሆኑት ማለት። ሌላው ደብል ስታንዳርድ መኖሩ ነው። ቀደም ተብሎ አንቺ የሚጠቀሽው በአፋር ብቻ አይደለም፣ በአፋር በጣም ሲሪየስ የሚባል ወንጀል ነው የተፈጸመው። የጦር ወንጀል ሊያቋቁም የሚችል በዓለም አቀፍ ሕግ ዋር ክራይምን ሊያቋቁም የሚችል ለምሳሌ እነዚህ አይዲፒስ የምንላቸው የኢንተርናሊ ዲስፕሌስ ፒፕል የሀገር ውስጥ ተፈናቃዮች ያሉበትን ሲቪሊያኖች፣ ስደተኞች ያሉበትን አካባቢ ማጥቃት፣ የጦር ኢላማ ማድረግ የጦር ወንጀል ነው። ከዛ ባለፈ በተደጋጋሚ ሰሞኑን በወጡ ሪፖርቶች እንደሚታየው 107 የሚሆኑ ህጻናት በዚህ ምክንያት እንደተገደሉ ገለልተኛ ሪፖርቶች አሳይተዋል። ስለነዚህ ዘገባዎች ሪፖርት ብቻም ሳይሆን እንደው ለሪፖርት ጊዜው አልበቃውም ቢባል እንኳን የሚያወጧቸው አጫጭር ዜናዎች አሉ። እነዚህ ተቋማት በአጫጭር ዜናዎቻቸው እንኳን አድሬስ ለማድረግ አልተሞከረም። ሶ ይሄ ግልጽ የሆነ ደብል ስታንዳርድ እንዳለ የሚያሳይ ነው። ከዛ ውጭ ይሄ ተቋም አምነስቲ ኢንተርናሽናል በዓለም አቀፍ ደረጃ ለሰብአዊ መብት ይሟገታል፣ ጨቋኝ መንግስታት ላይ ጥሩ የሆነ ሚዛን ሆኖ ይቀጥላል ተብሎ ይታሰብ የነበረ ነው። ሲቋቋም አላማው ይሄ ነው የነበረው። አሁን በተግባር እየሰራ ያለው ስራና እያወጣቸው ያላቸው መረጃዎች፣ እየያዛቸው ያላቸው አቋሞች ከገለልተኝነቱም አንጻር የተቋሙን ተአማኒነት በቀጣይ ማንም እንዳያምነው በሚሆን መልኩ ከፍተኛ ጥያቄ ውስጥ የከተተ ነው። እና አዎ አምነስቲ ኢንተርናሽናል ከዚህ በፊት በተደጋጋሚ ሚዛናዊ ያልሆኑ ሪፖርቶችን ያወጣ እንደነበር መንግስት ሲያስታውቅ ቆይቷል። ለዚህ ደግሞ ሪፖርቱን ለመሰብሰብ ወይም መረጃው ለመሰብሰብ የሚጠቀምበት መንገድ አጠያያቂ እንደሆነም በተደጋጋሚ ይጠቀሳል። ቅድም እንዳሉትም ሰሞኑን ባወጣው ሪፖርት በሱዳን የሚገኙ ስደተኞችን ማነጋገሩ ገልጿል። ይህ ምን ያህል ትክክለኛ መረጃ ለማግኘት ይረዳል? መረጃውን እውነተኛው ተቀባይ ያስብለዋል ወይ? ያው ቀደም ብዬ እንደጠቀስኩት ይሄ አንድ ሪፖርት ሲወጣ ማናቸውም ጥናት ሲወጣ ጥናቱ ወደ መደምደሚያው የደረሰበት መንገድ ሜቶዶሎጂ የምንለው ማለት ነው። ያ በጣም መሰረታዊ ነው። ሜቶዶሎጂ የመረጃ አሰባሰብ ሂደቱን ያካትታል። ምንጮቹን የመረጃ ምንጮቹን ሶርሱን ያካትታል። የመሳሰሉት ሂደቶቹን ጭምር ከዛ ጋር ተያይዞ የሚታዩ ናቸው። እዚህ ጋር እንግዲህ መሰረታዊ ነጥብ የሚሆነው ይሄ ተቋም በተለምዶ የኦክሲደንት ሀገራት የምንላቸው በተለይም አሜሪካና ኢንግላንድ የሚያስተባብሯቸው እነዚህ የኦክሲደንት ሀገራትና ተቋሞቻቸው ምን ያህል ፖለቲካሊ ለፈረጁት አካል ምን ያህል ርቀት ሊሄዱ እንደሚችሉ ጥሩ ማሳያ ጥሩ ኤግዚቢት እየሆነ ነው ያለው። አሁን እንግዲህ ተቋሞቻቸውን ብናይ ለምሳሌ በሚዲያ በኩል እነ ቢቢሲ፣ ሲኤንኤንን፣ ኒውዮርክ ታይምስን ሰሞኑን በተቀናጀ መልኩ ያወጧቸው የነበሩ ሪፖርት ዜናዎች ሲታዩ የአንድ ፖለቲካል ኢንተረስት ለማስፈጸሚያ ቱል ወይም መሳሪያ እየሆኑ እንዳሉ የሚያሳይ ነው። ከዛ ውጭ
የሰብአዊ መብት ተቋሞቻቸው እንደ አምነስቲ ኢንተርናሽናል፣ ሂዩማን ራይት ዎች፣ ጄኖሳይድን የሚከታተለው ጄኖሳይድ ዎች የሚባለው እነዚህ ድርጅቶች በሙሉ ከተቋቋሙበት ዓላማ ውጭ ሰርቭ ሊያደርጉት እዚህ ዓለም ላይ ሰርቭ ሊያደርጉ ከታሰበበት ዓላማ ውጭ የእነዚህን የኦክሲደንት ሀገራት የፖለቲካ አቋምና ኢንተረስት ለማስፈጸሚያ ሚንስ እየሆኑ ነው እየታየ ያለው። ኒውዮርክ ታይምስን ብናይ ባለፈው ህጻናት ተመልምለው ለጦርነት የተሳተፉበትን ሁኔታ ፕሬዝ አርጎ አውድሶ ነበር የመጀመሪያውን ዘገባ የሰራው በፎቶ ጭምር። በኋላ ያ እንዲወር ተደርጓል፣ ወዲያውኑ እንዲወር ተደርጓል። ከዛ ባለፈም የሲቪል ኢንፍራስትራክቸሮች፣ የሲቪል መጠቀሚያ መሰረተ ልማቶች የጦር ኢላማ ሲሆኑ ታይቷል። የከተሞቹ ውጊያ ሲደረግ ታይቷል። ቤተክርስቲያኖች፣ መስጊዶች የጦር ምሽግ ሆኖ ሃርበር ሆኖ ይሄ በዓለም አቀፍ የጦርነት ህግ የሚፈቀድ አይደለም፣ የጦር ወንጀል የሚያቋቁም ነው። በዚህ አግባብ ጦርነቶች ሲመሩ ሲተነፍሱ ያን ሲተቹ አይታይም። ላለፉት ሁለት ወራት የኢትዮጵያ መንግስት አፈግፍጎ ወደኋላ ባለበት ሁኔታ ቲፒኤልኤፍ ተከታታይ ማጥቃቶችን ሲያደርግ አድቫንስ እያደረገ የተወሰኑ አካባቢዎችን ሲቆጣጠር በዝምታ ሲታየ ነበር። ይሄ በፍጹም ተቀባይነት የሌለው ደብል ስታንዳርድ ነው እና ይሄ እነዚህ ነገሮች ናቸው ወደ እነ ራሽያን እነ ቻይናን የዓለም እንግዲህ ከቀዝቃዛው የዓለም ጦርነት ወደዚህ ያለውን የዓለም ሁኔታ በጥልቀት ስንመለከት የነ ራሽያ የነ ቻይና እየተነጠሉ መምጣት የራሳቸውን ሌላ አይነት ወርልድ ኦርደር የመፈለግ ሁኔታ በዚህ በእነዚህ ምክንያቶች ያነሳሱት ነው። ኢቭን የፋይናንስ ተቋሞቻቸውን ብናይ ወርልድ ባንክ የዓለም ባንክ ነው ከስሙም ጀምሮ እና አይኤምኤፍ ሁሉንም የዓለም ሀገራት ያለ መድሎ በኩል ያገለግላሉ ተብሎ የሚገመቱ ተቋማት ናቸው። የተቋቋሙትም በዚህ አግባብ ነው። ግን እነዚህ ተቋማት ፖለቲካሊ ኢንተረስት ሲኖር ማስፈጸሚያ ተቋማት እየሆኑ ነው የመጡት። ሶ መተማመን ይጠፋል በሂደቱ ማለት ነው። የዓለም ሀገራት መተማመን እንዳይኖር ነው የሆነው። ሶ አማራጭ የወርልድ ኦርደር ያስፈልጋል። እዚህ ዓለም ላይ አማራጭ ከነ አሜሪካ ከነ ኢንግላንድ ውጪ ሌላ አማራጭ ሚዛናዊነትን የሚያስጠብቅ ፌር የሆነ አማራጭ የወርልድ ኦርደር ያስፈልጋል በሚል ለምሳሌ ራሽያ፣ ቻይና ከአፍሪካ ሳውዝ አፍሪካን ጨምሮ የብሪክስ ሀገራት የራሳቸውን ባንክ የፈንድ ሁኔታ እስከ ማመቻቸት የደረሱበት ሂደት ነው እና በሂደቱ አደገኛ ነገሮች ናቸው እየተከተሉ ያሉት። ኢራቅንም ብናይ ሳዳምን በወቅቱ ዲሂማናይዝ ነው የሚያደርጉት በሚዲያዎቻቸው። መጀመሪያ ያንን ሰይጣናዊ አይነት ምስል ነው እንዲሰጠው የሚያደርጉት ሳዳም በዛ መልኩ ያኔ ብቻውን ስለነበር ብዙ ጊዜ። ከዛ በኋላ ግን ብዙ ሀገራት ላይ እየተደጋገመ መጥቷል። ኢራንን ሞክረዋቸዋል፣ ተሳክቶላቸው ደግሞ በቅርቡ ሊቢያን፣ ሶሪያን ያሉበት ሁኔታ የምናየው ነው የሚሆነው እና በዚህ መልኩ ነው እየሆነ ያለው። ጥሩ። አቶ ቴዎድሮስ ወደ እኛ ስንመለስ ደግሞ መንግስት እንደዚህ ያሉ ሪፖርቶችን በተመለከተ ምን መስራት አለበት? ጥሩ። አሁን እንግዲህ መሰረታዊ ነገር የውስጥ አቅምን ማጠናከር ነው የመጀመሪያው። የውስጥ አቅምን ማጠናከር አንደኛ እነሱ የሚተማመኑበት አማራጭ ኃይል እንዳይኖር መስራት ነው። ተገቢውን ስራ መሬት ላይ አንድ ስራ መስራት ነው የመጀመሪያው ስራ የሚሆነው። ሁለተኛው ዲፕሎማሲው ላይ አሁንም ተስፋ መቁረጥ አያስፈልግም። እነዚሁ አንሰማም ያሉ ሀገራትንም በተደጋጋሚ ማስረዳት፣ የተለያዩ ፕላትፎርሞችን መፍጠር፣ ፐብሊክ ዲፕሎማሲ መድረኮችን ማመቻቸት፣ እንደዚህ አውትስፖክን የሆኑ አቅሙ ያላቸው ዲፕሎማቶችን ወደፊት ማምጣት። በተገቢውን ስራ እያልሰራ ያለ አካል ካለ ቆራጥ የሆነ እርምጃ መውሰድ ነው። አሁንም ዲፕሎማሲው ላይ እዛ ኤሪያ ላይ ተገቢውን ስራ መስራት ተገቢ ነው የሚሆነው። በመቀጠል እያንዳንዱ ተቋም በሀገር ውስጥ ያለ በሚኒስትር ሌቭል ያለ ተቋም ሆን ሌሎች የተቋም አመራሮች ተገቢውን ስራ እንዲሰሩ ያንን ሁኔታ መፍጠር ነው። እንደ በፊቱ መደበኛው ስራ እየተሰራ እንዲህ አይነት አደጋ ሊቀለበስ አይችልም። በሀገር ላይ በሀገር ህልውና ላይ የቀረበ በጣም ቅርብ የሆነ ትሬት ስለሆነ ማለት ነው። ስለዚህ ቢዝነስ አዝ ዩዥዋል አይቀጥልም ማለት ነው። የተለየ ቁርጠኝነት፣ የተለየ ስራ ይጠበቃል። የእያንዳንዱ መስሪያ ቤት ኃላፊ ነኝ ከሚለው ከእያንዳንዱ ግለሰብ ጀምሮ ማለት ነው። ሌላው ህዝቡን እንደ ትዊተር ባሉ አሁን እንግዲህ በአሁኑ ወቅት ምቹ የሚባለው አሁን ላለው ወቅቱ የሚጠይቀው ትግል ምቹ የሚባለው ኤሪያ ትዊተር ነው አንዱ። እዛ ላይ አሁን አንዳንድ ሰዎች እንደጀመሩት በደንብ በተቀናጀ መልኩ በደንብ ሰፋ ባለ መልኩ አቋምን መግለጽ ሀሰት እንደሆነ የተከተሉ ያሉት መንገድ ተገቢ አለመሆኑን ተገቢውን መረጃ እየሰበሰቡ አለመሆኑን ከእውነት ሳይሆን ከሀሰት ጎን መቆማቸውን በተደጋጋሚ መሞገት የሚጠበቅ ነው ከህዝቡ ማለት ነው።
ጥሩ የህግ ባለሙያ ቴዎድሮስ ጌታቸው ስቱዲዮ ድረስ ተገኝተው ለሰጡን ማብራሪያ እጅግ በጣም አመሰግናለሁ። መልካም ቀን ይሁንልዎት። መልካም ቀን።